የኢትዮጵያ የመጀመሪያው ባንክ በ1905 ዓ.ም ተመረተ መሰረቱ አቢሲኒያ ባንክ ሲሆን እንደ ዩሮፒያን አቆጣጠር በ1915 ይሄው ባንክ የመጀመሪያውን የኢትዮጵያ ባንክ ኖቶች ማውጣት ጀመረ። የወረቀት ገንዘብ እንዳብዮታዊ ገጽታ ተደርጎ ይወሰድ ነበርና ወዲያውኑ በዝብ ዘንድ ተቀባይነት አላገኘም ነበር። ብዙ ሰዎች ባንኩ የመጀመሪያውን የኢትዮጵያ የባንክ ኖቶች ካወጣ ከ25 ዓመታት በኋላ ከዋና ከተማ አዲስ አበባ ውጪ ያሉ አብዛኞቹ ሰው እንኳን አይጠቀምበትም ነበር። ከዚህ ባለፈም የመንግስት ፖስታ ቤትና ጉምሩክ መስሪያ ቤቶች እንኳን የወረቀት ገንዘብ እየተጠቀሙበት እንዳልነበረ ተጠቁሟል። በ1931 ዓ.ም የአቢሲኒያ ባንክ መቋረጡን ተከትሎ የኢትዮጵያ ባንክ ይመሰረታል። በ1964 የኢትዮጵያ ብሔራዊ ባንክ ወይም ብሔራዊ ባንክ ስራ ጀመረ። የዚህ ባንክ ሚና እስከዛሬ ድረስ እንደ ኢትዮጵያ ማዕከላዊ ባንክ የባንክ ፈቃድ የሚሰጥና ሌሎች የሀገሪቱን ባንኮች የሚቆጣጠር ነው። ሌሎች የብሔራዊ ባንክ ኃላፊነቶች የኢትዮጵያን የብድርና የገንዘብ ዋጋ አቅርቦትና ዋጋ መቆጣጠር፣ የሀገሪቱን ዓለም አቀፍ መጠባበቂያዎች ማስተዳደርና የውጭ ምንዛሬ ዋጋዎችን መቆጣጠር ናቸው። አንደኛ፣ አዋሽ ባንክ። አዋሽ ባንክ እንደ ዩሮፒያን አቆጣጠር በ1994 ተመሰረተ። በኢትዮጵያ ውስጥ ከተመሰረቱ የግል ንግድ ባንኮች ውስጥ የመጀመሪያው ሲሆን ይህ የሆነው በኢትዮጵያ በ1991 የፋይናንስ ቁጥጥር ከተደረገባት በኋላ ነው። አዋሽ ባንክ በ2021-2022 በጀት ዓመት 5.58 ቢሊዮን ብር አጠቃላይ ትርፍ ማግኘቱን አስታውቋል። የባንኩ ዋና ስራ አስፈጻሚ አቶ ጸሐዬ ሽፈረው በሰጡት ጋዜጣዊ መግለጫ ባንኩ እንደ የኮሮና ቫይረስ ወረርሽኝ ያሉ በርካታ ፈተናዎች ቢያጋጥሙትም መንግስት ለባንክ ዘርፍ ባደረገው ድጋፍ ባንኩ እስካሁን ከፍተኛ ትርፍ ማግኘት መቻሉን ተናግሯል። ባንኩ 2 ሚሊዮን አዳዲስ ደንበኞችን በመጨመር 100 አዳዲስ ቅርንጫፎችን መክፈትም ችሏል። ይህም በአጠቃላይ 5 ሚሊዮን አድርሶታል። የባንኩ ተቀማጭ ገንዘብ 107.7 ቢሊዮን ብር ደረሰ ሲሆን ይህም በኢትዮጵያ ውስጥ ለአንድ የግል ባንክ ከፍተኛ ተቀማጭ ገንዘብ ነው። አዋሽ ባንክ በአሁኑ ወቅት 566 ቅርንጫፎች አሉት። ሁለተኛ፣ ዳሽን ባንክ። ዳሽን ባንክ በ1995 ዓ.ም የተመሰረተው በኢትዮጵያ ብሔራዊ ባንክ የባንክ ንግድ ፈቃድና ቁጥጥር አዋጅ 84/1994 እና በ1960 ዓ.ም የኢትዮጵያ ንግድ ህግ ነው። ዳሽን ባንክ በኢትዮጵያ ካሉት የግል ባንኮች ትልቁ ነው ተብሎም ይታሰባል። ዳሽን ባንክ በ2021-2022 በጀት ዓመት 10.3 ቢሊዮን ብር ገቢ መሰብሰብ ችሎ ነበር። ባንኩ በተጠቀሰው ዓመት 2.4 ቢሊዮን ብር አጠቃላይ ትርፍም አግኝቷል። ባንኩ 21.1 ቢሊዮን ብር የተቀማጭ ገንዘብ መሰብሰብ የቻለ ሲሆን የባንኩ አጠቃላይ የተቀማጭ ገንዘብ 74.6 ቢሊዮን ብር ደርሷል። ይህም ካለፈው ዓመት ጋር ሲነጻጸር የ39.4% ብልጫ አሳይቷል። የባንኩ አጠቃላይ ሀብት 94.7 ቢሊዮን ብር ደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ38.7% ብልጫ አለው። ከወለድ ነጻ ባንኪንግ ከፍተኛ እድገት ያሳየውም ሌላ የባንኩ ዘርፍ ነው። ባንኩ ከወለድ ነጻ የባንክ አገልግሎት 4.8 ቢሊዮን ብር መሰብሰብ ችሏል። በተጨማሪም የባንኩ አጠቃላይ ደንበኞችን 3 ሚሊዮን ማድረስ ችሏል። ሶስተኛ፣ ወጋገን ባንክ። ወጋገን ባንክ በ1997 የተመሰረተ ሲሆን ዛሬ 211 ቅርንጫፎች አሉት። 83ቱ በዋና ከተማ አዲስ አበባና የቀሩት 128ቱ የወጋገን ቅርንጫፎች በመላው ኢትዮጵያ በክልል ከተሞች ይገኛሉ። ይህ ባንክ በአጠቃላይ ወደ 3700 የሚጠጉ ሰራተኞች አሉት። ወጋገን ባንክ በተጠናቀቀው በጀት ዓመት 1.4 ቢሊዮን ብር ያልተጣራ ትርፍ በማስመዝገብ ወደ ስራው ተመልሷል። የ25 ዓመቱ ባንክ አፈጻጸም ጠንካራ ማሻሻያ 1.3 ቢሊዮን ብር በማስመዝገብ የባንኩን ትርፍ አሳድጎታል። የትርፍ ዝላይ የተመዘገበው የባንክ ኢንዱስትሪ በተጠናቀቀው በጀት ዓመት 40 ቢሊዮን ብር ደረሰ ያልተጣራ ትርፍ ያሻቀበ ባለበት ወቅት ነው። የወጋገን ባለክሲዮኖች በ2021 ከተሰጠው 4.2% ጋር ሲነጻጸር ከፍተኛ የሆነ የትርፍ መጠን ዝላይ ሊያሳዩ ይችላሉ። አሃዙ ባንኩ በውጭ ኦዲተሮች ሲመረመር ይፋ ይሆናል። የወጋገን ማኔጅመንት በአክሊሉ ውበት ፕሬዚዳንትነት ባለፈው ዓመት የማገገሚያ ስትራቴጂ ነድፎ ከዳይሬክተሮች ቦርድ ጋር በመሆን በአብዲሹ ሁሴን ይመራ ነበር። ይሁን እንጂ የባንኩ ትርፍ በኩዮቹ ማለትም በአቢሲኒያ ባንክ እና በንብ ባንክ ከተመዘገበው የፋይናንስ አፈጻጸም ያነሰ ነው። አቢሲኒያ ትርፉን በእጥፍ ያሳደገው 5.4 ቢሊዮን ብር ሲሆን ይህም ከኢንዱስትሪው ከፍተኛ ሁለተኛ ደረጃ ላይ ያደርሰዋል። ንብ ባንክ በተመሳሳይ ጊዜ 2.4 ቢሊዮን ብር ገቢ አግኝቷል። የኢንዱስትሪ መሪው አዋሽ ባንክ በተጠናቀቀው በጀት ዓመት 9.1 ቢሊዮን ብር ትርፍ አስመዝግቧል። ወጋገን በሰሜን ኢትዮጵያ ከሚገኙት 1/3 ቅርንጫፎቹ ተዘግቶ የነበረ ቢሆንም
ካለፈው አመት ዝቅተኛ ፍጻጽም ወደ ነበረበት መመለስ ይችላል። በወጋገን የግብይትና ኮርፖሬት ኮሙኒኬሽን ዳይሬክተራቱ አፎርግ ገብረ ጻድቅ ባለፈው አመት ፈታኝነቶች ቢያጋጥሙንም የደንበኞቻችንን መተማመን እንደገና ማደስ ይችላል ብለዋል። ባንኩ ባለፈው አመት የምክትል ፕሬዝዳንቶችን ቁጥር በመጨመር በአዲስ መልክ ማዋቀር ይችላል። በዋና ከተማው ውስጥ አብዛኞቹ ፖርትፎሊዮ መከማቸቱ የፋይናንስ ተቋሙ ካለፈው አመት አፈጻጸም በፍጥነት እንዲያገግም ረድቶታል። ምንጮች ለሪፖርተር እንደገለጹት ባንኩ በዚህ አመት የተበላሸ ብድርን በከፍተኛ ደረጃ ዝቅ ማድረግ ይችላል። ባለፈው አመት አጋማሽ ላይ የብድር ገደቡን ባነሳው የማከላይ ባንክ የፖሊሲ ልኬት በመታገዝ ወጋገን ተጨማሪ ተቀማጭ ገንዘብ በማሰባሰብ ባለፈው አመት የብድር ፖርትፎሊዮ ማሳደግ ይችላል። እስከ 2021 መጨረሻ ድረስ የወጋገን ተቀማጭ ገንዘብ 29.5 ቢሊዮን ብር ደርሷል። እስከ 2021 መጨረሻ ድረስ በ3.2 ቢሊዮን ብር ኢንቨስትመንት ከ4000 በላይ ባለ አክሲዮኖች አሉት። አራተኛ ኦሮሚያ ኢንተርናሽናል ባንክ በ20 ሚሊዮን ዶላር ያነሳ 10ኛ አመቱ ባንኩ የተመዘገበው ስካለ ሚሊዮን አዳዲስ 900000 የጨመረ ሲሆን አጠቃላይ ደንበኞችን 7 ሚሊዮን አድርሷል። ባንኩ በመላው ኢትዮጵያ 49 አዳዲስ ቅርንጫፎችን መክፈትም ችሏል። አጠቃላይ ባንኩ ቅርንጫፎች ቁጥርም 469 ሆኗል። ሪፖርቱ አስመልክቷል። በመሆኑም የባንኩ የትርፍ ድርሻ 54% ደርሷል። ባንኩ የተመዘገበው የትርፍ እድገት በኦአይቢ ታሪክ ውስጥ ብቻ ሳይሆን በአጠቃላይ በባንክ ኢንዱስትሪ ውስጥም ሪከርድ ነው። ኦአይቢ በተቀማጭና በንብረት ደረጃም ከፍተኛ እድገት አሳይቷል። ይህም 19.9 ቢሊዮን ብር እና 23.8 ቢሊዮን ብር ነው። አምስተኛ አቢሲኒያ ባንክ። አቢሲኒያ የተቋቋመው በ1996 ሲሆን አሁን በኢትዮጵያ ካሉት ትላልቅ ባንኮች መካከል አንዱ ነው። በመላው ኢትዮጵያ ከ233 በላይ ቅርንጫፎች ያሉት ይህ ባንክ 5000 ሰራተኞችም አሉት። የአቢሲኒያ ባንክም በመላው ሀገሪቱ ከ859000 በላይ አካውንቶች፣ 144 የኤቲኤም ማሽኖች እና 200 ፒኦኤስ ተርሚናሎች አሉት። አቢሲኒያ ባንክ 2.87 ቢሊዮን ብር ያልተጣራ ትርፍ ማግኘቱ ገልጿል። ይህም ለባንኩ ከፍተኛ ሪከርድ ነው። ሐምሌ 03 ቀን 2021 ባንኩ በለጠፈው ጽሑፍ ላይ ባንኩ በ2021-2022 በጀት ዓመት በትርፍ በተቀማጭ አሰባሰብ በውጭ ምንዛሬ ገቢና በብድር አከፋፈል ከፍተኛ ስኬት አስመዝግቧል። ባንኩ የ41.26 ቢሊዮን ብር ተጨማሪ ተቀማጭ ገንዘብ መሰብሰብም ችሏል። ይህም ከሁሉም የግል ባንኮች የተቀማጭ ገንዘብ መጠን በእጅጉ የላቀ ነው። ባንኩ 2.5 ሚሊዮን አዳዲስ ደንበኞችን ለመጨመርም ችሏል። ይህም ለአንድ ባንክ የግል ባንክ እጅግ አስደናቂ አሃዝ ነው። ባንኩ በዚህ የበጀት ዓመት በርካታ የካርድ የሞባይል እና የኢንተርኔት ባንኪንግ አገልግሎት መጀመሩንም አስታውቋል። ስድስተኛ ህብረት ባንክ። ህብረት ባንክ አክሲዮን ማህበር በ1998 የተመሰረተው የአክሲዮን ኩባንያ ሲሆን ዛሬ ከ229 በላይ ቅርንጫፎች በመላ ኢትዮጵያ ወደ 3700 የሚጠጉ ሰራተኞችን ይይዛል። በኢትዮጵያ ውስጥ መልቲ ቻናል እና የተለመዱ ምርቶችን ጨምሮ ሰፊ ንግድ ባንክ ስራዎችንም ያቀርባሉ። ህብረት ባንክ 1 ቢሊዮን ብር በላይ ትርፍ አስመዝግቧል። ባንኩ ባለፈው በጀት ዓመት 1.12 ቢሊዮን ብር የተጣራ ትርፍና 893.5 ሚሊዮን ብር የተጣራ ትርፍ ማግኘት ችሏል። ባንኩ የተቀማጭ ገንዘብ 34.7 ቢሊዮን ብር ሲያገኝ 1.27 ቢሊዮን ብር ደግሞ ከወለድ ነጻ የባንክ አገልግሎት ወይም IFB ነበር። ባንኩ የ21.61 ቢሊዮን ብር ብድር መስጠት የቻለ ሲሆን ይህም ካለፈው ዓመት 21.71 ቢሊዮን ብር ጋር ሲነጻጸር የ5.48 ቢሊዮን ብር ብልጫ አለው። ከተሰጠው ብድር ውስጥ የማኑፋክቸሪንግ ዘርፍ 5.4 ቢሊዮን ብር ሲሆን የገቢ ንግድ ዘርፍ 4.9 ቢሊዮን ብር ነበር። የባንኩ አጠቃላይ ገቢ 5.1 ቢሊዮን ብር ወደ 5.1 ቢሊዮን ብር ያደገ ሲሆን ይህም የ28.3% ጭማሪ ሲኖረው ወጪው ወደ 3.78 ቢሊዮን ብር በማደግ የ33.5% እድገት አሳይቷል። የባንኩ የካርድ ባለቤቶች ቁጥርም በ23% አድጓል። ሰባተኛ ንብ ኢንተርናሽናል ባንክ። ንብ ኢንተርናሽናል ባንክ በ1999 የተመሰረተ ሲሆን ዛሬ በመላው ኢትዮጵያ 3600 ሰራተኞች ያሉት ከ130 በላይ ቅርንጫፎች ያሉት ባንክ ነው። በተጨማሪም ባንኩ ከ520 ሺህ በላይ ደንበኞችን ሙሉ አገልግሎት ይሰጣል። ለምሳሌ ዓለም አቀፍ
የሀገር ውስጥ ባንክና የኤሌክትሮኒክስ የባንክ አገልግሎቶች ናቸው። በኢትዮጵያ ከ20 አመታት በላይ ሲሰሩ ከቆዩት አንዱ የሆነው ንብ ኢንተርናሽናል ባንክ ባለፈው በጀት አመት 1.3 ቢሊዮን ብር ያልተጣራ ትርፍ ማግኘቱን አስታውቋል። በኢንተርኮንቲኔንታል ሆቴል ባካሄደው 21ኛው አመታዊ ጉባኤ ባንኩ ቅርንጫፎችን ከ300 በላይ ማድረስ መቻሉንና አጠቃላይ ሰራተኞች ቁጥርም ከ4900 ወደ 5900 ከፍ ማድረጉን አስታውቋል። የባንኩ አጠቃላይ የብድር መጠን 25.8 ቢሊዮን ብር ደረሰ ሲሆን የብድር አገልግሎት የሰጡ ደንበኞች ቁጥር ካለፈው አመት 13136 በበጀት አመቱ ወደ 15541 ከፍ ማለት ችሏል። የባንኩ አጠቃላይ የተቀማጭ ገንዘብ መጠን 33.7 ቢሊዮን ብር ደረሰ ሲሆን አጠቃላይ የተቀማጭ ገንዘብ አድራጊዎች ቁጥር ከ875000 ወደ 1.2 ሚሊዮን አድጓል። ይህም ከ330 ሺህ በላይ ሰዎች እድገት አሳይቷል። ባንኩ በአጠቃላይ 4.55 ቢሊዮን ብር ገቢ ያገኘ ሲሆን ይህም ካለፈው በጀት አመት ጋር ሲነጻጸር የ21.2 ቢሊዮን ብር ወይም የ36.2 በመቶ ብልጫ አለው። 8ኛው Cooperative Bank of Oromia የኦሮሚያ ህብረት ስራ ባንክ በ2005 ዓ.ም የተቋቋመ ሲሆን በዋናነት አግሮ ላይ የተመሰረቱ ቢዝነሶችና ማህበራት ላይ የተኮረ ነው። ዛሬ ሲቢኦ ዋና መስሪያ ቤቱን በአዲስ አበባ ዋና ከተማ ያደረገ ሲሆን በመላው ኢትዮጵያ 3138 ሰራተኞች ያሉት ከ289 በላይ ቅርንጫፎች አሉት። የኦሮሚያ ህብረት ስራ ባንክ በ2021-2020 በጀት አመት 2.39 ቢሊዮን ብር አጠቃላይ ትርፍ አስመዝግቧል። የባንኩ የተከፈለ ካፒታል 4.6 ቢሊዮን የደረሰ ሲሆን ይህም በኢትዮጵያ ከፍተኛ ካፒታላይዝድ ካደረጉ ባንኮች አንዱ ያደርገዋል። ባንኩ በበጀት አመቱ የተከፈለ ካፒታሉን በ1.65 ቢሊዮን ብር ማሳደግም ችሏል። የባንኩ አጠቃላይ ተቀማጭ ገንዘብ 72.69 ቢሊዮን ብር የደረሰ ሲሆን ይህም ከ60 ቢሊዮን ብር በላይ ካስቀመጡት ጥቂት ባንኮች አንዱ ያደርገዋል። ባንኩ ያገኘው ውጭ ምንዛሬ 343 ሚሊዮን ዶላር ሲሆን ይህም ካምናው በ20 ሚሊዮን ዶላር ያነሰ ነው። ባንኩ 1.48 ሚሊዮን አዳዲስ ደንበኞችን የጨመረ ሲሆን አጠቃላይ ደንበኞችን 7 ሚሊዮን አድርሷል። ባንኩ በመላው ኢትዮጵያ 49 አዳዲስ ቅርንጫፎችን መክፈትም ችሏል። አጠቃላይ ባንኩ ቅርንጫፎች ቁጥርም 469 ሆነዋል። ውድ የዩቲዩብ ተመልካቾቻችን በየለቱ የምንለቃቸው ትምህርት ሰጪ የቴክኖሎጂ መረጃዎች እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።